ጤና ይስጥልን ተመልካቾቻችን እንደምን ቆያችሁ ከኢትዮጵያ ቴሌቪዥን ነጻብራቅ ዝግጅታችን ተጀምሯል በሳምንቱ የመገናኛ ብዙሃን ትኩረት የሆኑ ጉዳዮችን እናነሳለን ከባልደረቦቼ ወይኒቱ አባተና ንብረቴ ተሆነ ጋር ውይይት ያደረግን የምንቆይ ይሆናል ለደኑ ታላነኝ አብራችሁን ቆዩ በሳምንቱ በሀገር ውስጥ መገናኛ እንደዚሁም በውጪ ሽፋን ያገኙ ጉዳዮችን የተወሰኑትን ላንሳ የቀዳሚው የሚሆነው ጉዳይ እንግዲህ በሳምንቱ ሰፊ ሽፋን ያገኙ ወይንም ስብሰባው ከጀመረ ሁለት ቀናት የሆኑት የሚኒስትሮች የስራ አፈጻጸም ግምገማ እየተካሄደ ነው የሚገኘው በዚህም እንግዲህ በተለይ በተቋማዊ አሰራርን በዋነኝነት እንደዚሁም ደግሞ ከዚህ ቀደም የስድስት ወር ግምገማ ሲካሄድ ጠቅላይ ሚኒስትሩ ያስቀመጡት አቅጣጫ በምን መልኩ ተፈጻሚ ሆኗል የሚለውን መሰረት በማድረግ የሚኒስትሮች እንደዚሁም ጠቅላይ ሚኒስትሩ በተገኙበት ስብሰባቸውን ቀጥለዋል ይህን ጉዳይ ተመልሰን በኋላ ላይ ከባልደረቦቼ ጋር የምናነሳ ነው የሚሆነው ሁለተኛው ጉዳይ እንግዲህ የአራተኛው የህዝብና ቤቶች ቆጠራ በሚቀጥሉ 3 አመታት እንደሚካሄድም መረጃ ያወጣው በዚሁ ሳምንት ነበር እንግዲህ እንደሚታወቀው ኢትዮጵያ ውስጥ በ1976 ነበር የመጀመሪያው የህዝብና ቤቶች ቆጠራ የተካሄደው ከዛ በኋላ ግን ለ3 ጊዜ ያህል የህዝብና ቤት ቆጠራ ተካሂዷል እንደምናስታውሰው ባለፈው በ2011 ዓመተ ምህረት የህዝብና ቤቶች ቆጠራ ለማካሄድ መንግስት ቅድመ ዝግጅቶች ሁሉ ተጠናቀው ከዛ በኋላ ግን ሀገሪቱ ውስጥ በነበረው ከፍተኛ የተፈናቃዮች ቁጥር ምክንያት ህዝብና ቤት ቆጠራን ማካሄድ ሳይቻል ቀርቷል ጊዜውን እንዲራዘም ሆኗል ማለት ነው አሁን ደግሞ መንግስት ባወጣው መረጃ መሰረት የአራተኛው የህዝብና ቤቶች ቆጠራ በሚቀጥሉ 3 አመታት ውስጥ እንደሚካሄድ መረጃ ወጥቷል በዚሁ ሳምንት ሌላኛው ጉዳይ የምናነሳው እንግዲህ የጤና ሚኒስቴርም የ9 ወር አፈጻጸሙን ለህዝብ ተወካዮች ምክር ቤት ያቀረበበት ሳምንት ነበረ በዚህም መሰረት ጤና ሚኒስቴር እንግዲህ እንደሚታወቀው ሀገሪቱ ውስጥ ባለው ወቅታዊ ሁኔታዎች ያሉትን ችግሮች በመፍታት የተጠመደ ይመስላል ጤና ሚኒስቴር በዋነኝነት ሪፖርቱ ካነሳቸው ጉዳዮች መካከል የኮሌራ ወረርሽኝ እንደተከሰተ ይታወቃል እንደዚሁም የኩፍኝ ወረርሽኝ ያለ በሀገሪቱ ውስጥ እነዚህን ለመከላከል ወይንም ደግሞ ስርጭታቸውን ለመቆጣጠር በሚያስችሉ ስራዎች ላይ የሰራቸው ሪፖርት አካቶ አቅርቧል እንደዚሁም ደግሞ በተለይ በተፈናቃዮች አካባቢ እንደሚታወቀው ግጭት ውስጥ ነው የነበረው ባለፉት 2-3 አመታት በነበሩት ሁኔታዎች ውስጥ ያሉትን ሰብአዊ ድጋፎችን ለማድረግ የህክምና ድጋፎችን ለማድረግ ሚኒስቴር መስሪያ ቤቱ የሰራቸው ሪፖርት አመላክቷል ማለት ነው በተለይ ደግሞ በአፋርና አማራ ክልሎች ወደ 2200 የሚጠጉ ጤና ተቋማት ጉዳት የደረሰባቸውን ሙሉ በሙሉ ወይንም ደግሞ በከፊል አገልግሎት እንዲሰጡ ማድረግ መቻሉንም ሚኒስቴሩ አስተውቋል ማለት ነው በትግራይ ክልል ደግሞ እንደዚሁ አስቸኳይ የሆኑ የፈጣን የሆኑ የህክምና እርዳታዎችን ለማድረግ እንቅስቃሴ ያደረገም እንደሆነ በሪፖርቱ አመላክቷል ሌላኛው ጉዳይ እንግዲህ መነጋገሪያ ሆኖ የነበረው ከጥቂት ጊዜ በፊት ጀምሮ አዲስ መንግስት ያመጣው የልዩ ኃይል አደረጃጀትን በተመለከተ መነጋገሪያ ሆኖ የቆየ ጉዳይ እንደሆነ ይታወቃል በዚህ ሳምንት ግን የቀድሞ የልዩ ኃይል አባላት የሆኑ ወደ ፌደራል ፖሊስ ለመቀላቀል የወሰኑ አባላት እንግዲህ ስልጠና ለመጀመር አቀባበል ተደርጎላቸው ወደ ፖሊስ ስልጠና ማዕከል እየገቡ ነው የሚገኙት ይህንን መረጃ ነው እንደምትመለከቱት እንግዲህ መንግስት ጠንካራ መከላከያ እንደዚሁም ደግሞ የተማከለ ኃይል እንዲኖረው ለማስቻል የወሰነው ውሳኔ መሰረት በማድረግ ወደ ስልጠና ማዕከላት እየተቀላቀሉ እንደሆነ መረጃ ያመላክታል ሌላኛው ከውጭ መረጃ ወዳገኘነው ስንሸጋገር እንግዲህ በ2022 ዓመተ ምህረት ወይንም ከዛ ጊዜ ወዲህ ባለው በዓለማችን ላይ የሞት ቅጣት ውሳኔዎች እየጨመሩ እንደመጡ መረጃዎች ያሳያል እንግዲህ የሞት ፍርድ ውሳኔዎች እየጨመሩ መጣ ማለት በዛው ልክ የወንጀል ድርጊቶች ምን ያህል እየጨመሩ እንደመጡ አንዱ ማሳያ ተደርጎ ይወሰዳል እንግዲህ በፈረንጆቹ 2022 ዓመተ ምህረት በፈረንጆቹ 2022 ወደ 19 ሀገራት ውስጥ ከ800 በላይ የሚጠጉ ሰዎች የሞት ፍርድ ተላልፎባቸው እርምጃም ተወስዶባቸዋል ይላል ያገኘነው መረጃ ይሄ ሲሆን ግን 4 ሀገራት ደግሞ በሀገራቸው ውስጥ እንደ ህግ አካተውት የነበረውን የሞት ፍርድን ሽረውታል ይሁንና ግን ውሳኔው እየጨመረ እንደመጣ ያሳያል በቻይና ምን ያህል ሰዎች የሞት ፍርድ ተፈረደባቸው ምን ያህል ውስጥ ተፈጸመ የሚለውን መረጃ ማግኘት አልተቻለም ምክንያቱም በቻይና ሀገር ውስጥ እንደዚህ አይነት የሞት ፍርድ ውሳኔ በሚስጥር ሆኖ የሚያ ስለሆነ ይሄ መረጃ ቻይናን አያመለክትም ማለት ነው እንግዲህ የሞት ፍርድና የሞት ቅጣት በከፍተኛ ሁኔታ ካስተላለፉ ወይንም ውሳኔ ካደረጉ ሀገራት መካከል ኢራንና ግብጽ ተጠቃሽ ናቸው ማለት ነው
ሌላኛው የምንመለከተው ጉዳይ የቡድን 7 አባል ሀገራት ስብሰባቸውን በጃፓን ሂሮሺማ ያካሄዱ ነው የሚገኙት። እንግዲህ በዚህኛው ስብሰባቸው በአንኝነት የሚያደርጉት በሩሲያ ላይ የሚጥሉትን ማዕቀቦች መሰረት ያደረገ ስብሰባ እንደሚያካሄዱ ነው የሚጠበቀው። እንግዲህ እንደምትመለከቱት ይህ ስብስብ በፈረንጆቹ 1975 የነዳጅ ቀውስን ለመፍታት የፈጠሩት ጥምረት ነው። ይሁንና ግን አሁን ደግሞ ሀገራቱ እንደ አስፈላጊነቱ በየጊዜው በሚገጥማቸው የጋራ ፍላጎቶቻቸው ላይ ውሳኔ ለማሳለፍ የሚጠቀሙበት ቡድን ሆኖ ቀጥሏል ማለት ነው። እንግዲህ አሜሪካ ከሰሞኑ እንደምታስታውሱት ወደ 300 የሚጠጉ ማዕቀቦችን በሩሲያ ላይ ለመጣል ቅድመ ዝግጅት እያደረገች ነው። ለዚህም ደግሞ እነዚህ አባል ሀገራት የራሳቸውን አጋርነት ያሳያሉ ተብሎ ይጠበቃል። ተመልካቾቻችን፣ እነዚህ ያስኩላችሁ ጉዳዮች ናቸው። በቀጣይ ደግሞ ከባልደረቦች ጋር ውይይቴን እቀጥላለሁ። አብራችሁን ቆዩ። ተመልሰናል። ተመልካቾቻችን አብራችሁን ስላላችሁ እየተከታተላችሁን ስለሆነ እናመሰግናለን። ወይኒቱና ንብረቴ እንዴት ናችሁ? እንኳን ደህና መጣችሁ። እንኳን ደህና ቆይሽ። አመሰግናለሁ። እንግዲህ የዛሬው ቀዳሚ ውይይት የምናደርግበት ጉዳይ ከሰሞኑን የሕገ መንግስት ማሻሻያን በተመለከተ ጥናት ተደርጎ የዛ ጥናት ውጤት ይፋ የተደረገበት ሳምንት ላይ ነው የምንገኘውና የጥናቱን ሂደቶች እንደዚሁም ደግሞ ያሉ አስተያየቶች፣ ምልከታዎች ምን ይመስላሉ የሚለውን ጉዳይ የምናነሳበት ነው። እንግዲህ ንብረቴ ካንተ ልጀምርና በጥናቱ የተመለከቱ ዋና ዋና ሀሳቦች ምንድናቸው እሱ እናንሳና እንቀጥላለን። እሺ፣ መልካም አመሰግናለሁ። እንግዲህ የኢትዮጵያ ህገ መንግስት በ1987 ዓ.ም ከተቀረጸ በኋላ የማሻሻያ ሀሳቦች ላይ ሪጂዶ ነው የምንመለከተው። እንግዲህ በርካታ ሰዎች ይነሱበታል። በሀገሪቱ ውስጥ ለሚከሰቱ የፖለቲካ ግጭቶችም አንደኛው ወገን ህገ መንግስቱን እንደ ምክንያት ያነሳል። በተለይ ከዚህ ከብሔር ጋር ተያይዘው ያሉ የህገ መንግስቱ አንቀጾች ለሀገሪቱ ውስጥ ለሚፈጠሩ የፖለቲካ ትርምሶች ምክንያት ነው በሚል በአንድ ወገን ክርክር ይቀርብበታል። በሌላ ወገን ደግሞ ይህንን አስደግፈው የሚያነሱ ሀሳቦች አሉና ትላንት እንግዲህ የፖሊሲ ኢንስቲትዩት ጥናት ኢንስቲትዩት 2 ዓመት የፈጀ ጥናትን ይፋ አድርጓል። ህገ መንግስቱ ይሻሻል፣ ከተሻሻለስ በምን መልኩ ነው መሻሻል የሌለበት የሚለውን ከማህበረሰቡ ሀሳቦችን ለማንሳት ሙከራ ያደረገ ጥናት ነው። እንግዲህ ረጅም ጊዜ ፈጅቷል። በእርግጥ ካለው የህዝብ የሀገሪቱ ስፋትም ሁሉንም ለማዳረስ የተደረገበት ሙከራ ይመስለኛል እና 2 ዓመት የፈጀ ጥናት እንደተደረገው በዋናነት ህገ መንግስቱ ላይ የትኞቹ አንቀጾች ማሻሻያ ይደረግባቸዋል ከሚል ለህዝቡ ከቀረበው ጥያቄ ወደ የተወሰኑ ሀሳቦች ቀርበዋል። አንደኛው ብለው ያነሱት በዚህ በጥናቱ የተነሳው የብሔር ብሔረሰቦች ሉዓላዊነትን በተመለከተ የተቀመጠው የህገ መንግስቱ አንቀጽ ማሻሻያዎች መደረግ አለበት በሚል ቀርቧል። የፌዴራል መንግስት የስራ ቋንቋ ላይም ማሻሻያዎች መደረግ አለባቸው የሚል የህዝብ ፍላጎት ስለመኖሩ በዚሁ ጥናት ላይ ተነስቷል። እንዲሁም ደግሞ በተደጋጋሚ እንግዲህ በየአመቱ የግጭትም የቀውስም ምክንያት እየሆነ የሰዎች አለመግባባትም ምክንያት እየሆነ ያለው የብሔራዊ አርማ ጉዳይንም የተመለከተውን ሀሳብ ሰዎች ቢሻሻል ጥሩ ነው የሚል ሀሳቦችን ሰጥተዋል። እንዲሁም ደግሞ ብሔርን መሰረት ያደረገው የአስተዳደር ወሰን እንግዲህ ወይንሸትም ሄደንም እንደምታውቁት ኢትዮጵያ ውስጥ ለሚከሰቱ ችግሮች ምክንያት ለክልሎች አለመተማመን ምክንያት እየሆነ ያለ ነው እና እዚህ ላይም ማህበረሰቡ ቢሻሻል የሚለውን ሀሳብ ሰጥተዋል። እንዲሁም የመገንጠልን ጉዳይ ከህገ መንግስቱ ያለውን የ39 አንቀጽ ንዑስ 4 ላይ ያለውን ማሻሻያዎች ቢደረጉበት፣ የፖለቲካ ፓርቲን በብሔር ማደራጀት ቢቀር ወይም ህገ መንግስቱ ላይ ያለው ሀሳብ ቢሻሻል የሚል ሀሳብን አንስተዋል። የአዲስ አበባ አስተዳደርም መከለስ አለበት የሚለውን ሀሳብ በተመለከተ ህገ መንግስቱ ላይ ያለውን ሀሳብ ቢሻሻል የሚሉ ሀሳቦችን አንስተዋል። እንግዲህ ቀደም ብዬ እንዳነሳዎች 2 ዓመት የፈጀ ጥናት ነው። በተደጋጋሚ ህገ መንግስቱ መሻሻል አለበት፣ ህገ መንግስቱ ውስጥ ያሉ አንቀጾች ሀገሪቱን ወደ ትርምስ የሚወስዱ አንቀጾች አሉበት፣ ለህዝቦች አለመተማመን ምክንያት እየሆኑ ነው የሚል ሀሳቦች ይነሳሉ። እንግዲህ ህገ መንግስት ሀገር የምትመራበት ሰነድ ነው። ሀገር የምትመራበት ሰነድ ደግሞ የሰላም ጠንቅ ከሆነ መሻሻል እንዳለበት ይሄ ምንም ጥርጥር የለውም እና ህብረተሰቡ ምን ይላል የሚለውን ነገር ወደፊት ያመጣ ይመስለኛል። ወይኔ፣ ስለ ሂደቱ እናንሳ እስቲ። ከሂደቱ በፊት ግን ያው ህገ መንግስት ምንድን ነው የሚለውን ትንሽ ለማለት በእኔ በኩል የሚሰማኝን ለመግለጽ ያህል እንግዲህ ህገ መንግስት ህዝብ አለ፣ መንግስት አለ። መንግስት ጊዜያዊ ነው። የህዝብ በስልጣን እንዲቆይ የመረጠውን ያህል ጊዜ መርቶ እንዲወርድ የሚያስችለው የጊዜ ገደብ የተሰጠው አንድ አካል ነው። በህዝብና በመንግስት መካከል አንድ ሰነድ መኖር አለበት፣ ወይም ደግሞ የመግባቢያ ወይም የመተማመኛ ሰነድ። አንደኛው ይሄ የመሰረታዊው ህገ መንግስት ነው። ሌሎች የሀገሪቷ ህጎች ከዚህ የሚቀዱ ቢኖሩም መሰረታዊው እንደ ውል ልትዩ ትችያለሽ፣ እንደ ስምምነት ልትወስዱ ትችያለሽ። አንደኛው ይሄ ነው። ከዛ ውጪ ህገ መንግስት የፖለቲካና የህግ ሰነድ ነው። ሀገር ከዚህ
سند ውጪ መመራት አትችልም በሄ አለባ ቀፍ ትሬንድ ነውና በተለያየ ዓለማት ያው የራሳቸው መስራታው የሚባሉ ያ ኖናርዛያቸውን ያማከሉ ህገ መንግስቶች የመሰረቱ ናቸውና ይሄ ህገ መንግስት በእኛ ኮንቴክስት سنመለከተው እንዳለው ንብረቴ በ1987 ጸድቆ ስራ ከጀመረ ጊዜ አንስቶ ሁለት ጽንፍ በጣም የሚያሳዝነው ሁለት ነው ማለት ጽንፉ ደግሞ በጣም የሚያሳዝነው ኤክስትሪም ነው በዚህኛው ጫፍና በዛኛው ጫፍ ነው ያለው አንደኛው አይወክለኝም ነው የሚለው ምን ያህል ነው ቁጥሩ የሚለው ሲግኒፊካንት ነው አይደለም የሚለው በጥናት መመለስ ቢገባ ግን እንደዚህ ሚላለ ይሄኛው በዚህኛው መልክ ካየሹ ደግሞ ይሄ ህገ መንግስት ቢሻሻልም ቢቀየርም በመቃብሬ ላይ ሚላለ በጣም ፈታኝ የሚሆነው አሁን እንደ መንግስት ይሄን አስቢ ሁለቱን ህዝቦች ይመራል መንግስት ሁለቱን ህዝብ ይመራል መንግስት ሶ እዚ ላይ በጣም ፈታኝ እንደሚሆን እንረዳለን በዚህ ፈተና ውስጥ እነሱ ህገ መንግስቱ ለምሳሌ በጣም የሚያነሳቸው በተለይ በሰባዊ መብቶች አያያዝ ላይ አሁን ቅሬታ ያለባቸው ተብሎ ከተነሱ ጉዳዮች በስተቀር በጣም ቆንጆ የሚባል ብዙ ችግር ልናነሳበት ምን ይችላል አይደለም ትክክል አሁን ለምሳሌ ብዙ የህግ ባለሙያዎችም እንደሚያስረዱት 75 በመቶ እና ከዛ በላይ የሰባዊ መብት ህጎችን ያያዘ ነው ኢትዮጵያ ውስጥ በህገ መንግስቱ አንድ አንቀጽ አለ የትኛው ዓለም አቀፍ የሰባዊ መብት ህጎች ሲደነገጉ አውቶማቲካሊ በኢትዮጵያ ህገ መንግስት ይጸድቃሉ ተቀባይነት አላቸው እና እንደዚህ ይሄን ስትጨምሩ በጣም ብዙ ፐርሰንቱ ሰባዊነት ላይ የሰባዊ መብት ጥሰቶችን የሚከላከል ዓለም አቀፋዊ የሆኑ ይዘቶችን የሚቀበል ህገ መንግስት ነው ከዚህ ውጪ ግን አሁን በጣም መሰረታዊ ጥያቄው የሉዓላዊነት ጉዳይ ነው ሀገርን የባለቤት የማድረግ ያለ ማድረግ ጉዳይ ነው እሱ ደግሞ ከኛ ፌደራሊዝም ስርዓት ከመንግስት አወቃቀር ከዚህ ከክልሎች አወቃቀር ጋር ተያይዞ መጀመሪያ ላይ የሚወድቀው ህገ መንግስቱ ላይ ይሆናል እና ቀደም እንዳነሳው ንብረቴ የመጀመሪያው ላይ ብሔር ብሔረሰቦችና ህዝቦች በሚል ስቴት የተደረገው ወይም ደግሞ ፕሬዘንት የተደረገው ለካሁን ከጥናት ውስጥ እንዲገቡ ከተመረጡ አንቀጾች እሱ ነውና አሁን እዛ ላይ ትናንትና ባለሙያ ሲያብራሩት አይቻለሁ ብዙ ፐርሰንቱ 75% በእነዚህ አንቀጾች ላይ ይሻሻል የሚል ድምጽ እንደመጣ ትብሏል ይሄ ለምን እንደዚህ ሆነ ብለን سنመለከት በዚህ ህገ መንግስት ተጠቀማለሁ ቢል ግሩፕ ሊኖር እንደሚችል እንረዳለን አልተጠቀምም ቢል ልዩነቶች እንዳሉ እናያለን ፕራክቲካሊ ግን ምን ሆነ ነው ውጤቱ ምን ሆነ የሚለው ይሄ ህገ መንግስት ድሪቨን የተደረገው የተቀዳው ወይም ደግሞ የሚመስለው አንዳንድ ባለሙያዎች እንደሚያነሱት የሶቪየት ህብረትን ይመስላል ይላሉ ለምሳሌ ልክ በኮንፌደሬሽን አንዳንድ ሀገር የተዋቀሩ የራሳቸው ባህል የራሳቸው ቋንቋ ያላቸው ሆነው አንድ ሀገር መስርተን ጉልበታም እንሆናለን ባለም ላይ ተጽዕኖን ፈጥራለን ብለው የተነሱበት የሶቪየት ህብረት ይመስላል ግን ውጤቱ ምን ሆነ እዛ ላይ ልክ አንቀጽ 39 ላይ ያለችው የመገስ ከመገንጠል ምትለው ይዞት እንደተናደ ስቴት የሚያደርጉ አሉ ሌላኛው ደግሞ የአሜሪካን አይመስልም ግን ልክ በዚህ መንገድ ትልልቅ ሀገራት ተሰብስበው አንድ ሀገር አሜሪካንን መታገል ፈርጣማ ሀገር መስረተዋል የሚያጨው ድላቸውም የጋራ በጋራ የሚወሰኑበትን በጣም መስረታዊ የሚባሉ ያንዱን የሌላውን ልዩነት በዛም ብዙም ማያጎሉ ህገ መንግስት በመመስረታቸው ወይም ደግሞ በማጽደቃቸው ትልቅ ሀገር ሆነዋል የሚሉ ሚተቹ አሉ ስለዚህ ፕራክቲካሊ ስናየው ወይም ደግሞ በተግባር ወደ ሀገራችን ስናመጣው ስናየው ካለመረዳትም ልንለው እንችላለን የአሻሚነት ጥያቄዎችም ውስጥ ስላለው ሊሆን ይችላል ከዛ ውጪ ደግሞ ለመሻሻልም በጣም ሪጅድ ከሚባሉ በጣም ግትር ከሚባሉ ህገ መንግስቶች አንዱ እንደሆነ ስለሚነሳም ጭምር ሊሆን ይችላል በተግባር ብዙ ውጤቶች ጤናማ ሳይሆኑ ቀርቷል በተለይ ከተነሱት አንቀጾች ለጥናትም ከቀረቡ አንቀጾች አንፃር ብሔር ተኮር የተቀመጡ ስቴት የተደረጉ አንቀጾች ናቸው በእነሱ ምክንያት ብዙ ችግሮች አሉበት ያ ማለት ግን ቀደም እንዳልሹ በጣም ብዙ ነገሩ ጥሩ ሆኖ ምን ያው ነው ያቆየንም እሱ ነው ያስባለ ሂደቱን እናንሳስቲ ይሄንን ጥናት የተሰራበትን ሂደት አንዳንዶች ለምሳሌ የተወሰደው ቁጥር ወደ 1000 ምናምን የሚያህል ሰው ነው አይደለም በጥናቱ አሳትፎ ይሄንን ያደረጉት አክቹአሊ ህገ መንግስቱን የማሻሻል እንትን አይደለም ነገር ግን ሂደት ነው አይደለም ወደዛ የሚወስደንን ህገ መንግስቱን ለማሻሻል ለሚደረገው ስራ መንገድ የሚጠርግ ውሳኔ እንደመሆኑ መጠን እንዴት ታየዋለህ ንብረቴ 1000 ምናምን ሰው ነው ለምሳሌ ላስታውስ የደቡብ ክልል ይደራጅ አይደራጅ ሲባል ደቡብ ክልል 17 ሚሊዮን ሰው ነው ተብሎ ስለታሰበ ወደ 17000 ሰዎች ናቸው አትሊስት በሪሰርቹ እንዲካተቱ የተደረገውና ከዚህ አንፃር የህገ መንግስት ጉዳይ ነው በጣም ትልቅ ጉዳይ ነውና
ملكم قدم قدم بلش لحزبنا بيت قطرة ستانش نبر هن يا قطرة قديني بزوم يا حس بينهم يا ما ترى شواني بيتوش قطرة يا حزبنا بيتوش قطرة مكنيات بمدرك كله تكتل يتبير بيرة سو تشوست عبزان يوم بمية بالدرجة ووك يالون ميلو هي تنات قريه قطرة شو مانس عند شو لتشي ميلو بزوم من تلاقيه نشلال قن كابزان يوم بيهرة سب توكلوا على ميل قسم من دنو تجرو لمسالي تو بيوست يالو سمانة سدست بيهر نوع دللا تقرأ كل القدر اثنبرة تلاتم لاي تشالنج لا كذا وجه بالو توست جن even with design التهوني تاوس لم دنو يتكهدو. عندي سنيان قطع يا وتناتا أدراك سو وجه ميمالو سو قطع خانو جن أتاك على أونتي هنيا ويتمرت أبت منجر النزي عندش سو وجه مخانو يا تناتا مي أدراك سو وجه عندي راسا تشو سيستم ينورا تشوال يا كدامي جن تنو يا نيو مخانو جن كله مهبرس ميوكل بتكونه كان دوم يبيه رسا واندس وستو كلوس لتنا غرمنا بلو مياسا منو كهونه سوينيا وش غريلهم جن يه جمعن قسطن كده تنات ما دركش على دركش ده إن ده ندمس وش تسمي تسمي علش عون هي نيو تنات برجت أني نت جمعن قسط يشاش على بلو ميوس تنات هرلم قدي هن جمعن قسط يمشي شال انتو نهون لهاجر يمك كريت سات انه حزب جانا يو هاي بتهلنا لازان دقبات ميوني مسلين يلا نهون في اللعبة توش مياسا ينو في اللعبة توشن جن مياسا ينو يه تنات ولا يتسات تنش يجبات ميونو لها غرا يمكر كوميشنو بياس بالو انغدي ايتيوبيان ي هغه منغست مشاشال گودا كتملكت يهنگو يبيجمراو طنات ادرلم ترغاغامي طناتوچن كزي قدم تدرگوال اندو افرو باروميتر ميبال اند گبرسناي درجت الله غانا وست نو وانا مسرا بيتونا كزي قدم طنات ادرگو نبر با ايتيوبيا هغه منغست انديت مشاشال لبت ميلو ود 68 متو يميونوت ي طناتو ساتافيوچ هغه منغستو مشاشال اندالبت فنچ ساتو نبر تلانت باينو ي انيا هاگر يتدرگو طنات دمو ود 75 متو ميونو የጥናቱ ሰታፊ ህገ መንግስቱን እንዲሻሻል ፍላጎቱን አሳይቷል በዚህኛው ጥናት ደግሞ ወደ 68 በመቶ የሚሆነው ፍላጎቱን አሳይቷል ማለት ይሄን ህገ መንግስት እንዲሻሻልላቸው የሚፈልጉ ሰዎች ወይም አብዛኛው ምን ነው ከ50 በመቶ በላይ ያለው ማህበረሰብ ህገ መንግስቱን እንዲሻሻልለት ይፈልጋል ማለት ነው ኢትዮጵያ ይሄ ህገ መንግስት እንግዲህ በ100 አመት ባልሞላ ውስጥ ወደ ሶስት ህገ መንግስት አይተዋል አንዳንዶቹ አራት ይሉታል በእነዚህ አመታት ውስጥ ግን መሻሻል የሚለውን ቃል ሰምተናናቀም በ1923 የንጉሰ ነገስቱ ህገ መንግስት ጸድቆ ወደ ተግባር ከገባ በኋላ ላይ በ1948 የኤርትራ በፌደሬሽን ወደ ኢትዮጵያ ስትቀላቀል ህገ መንግስቱ ተቀይሯል እዛ ጋር የኛውን እንደ ሁለተኛ ህገ መንግስት አድርገው ይቆጥሩታል እሱኛው ህገ መንግስት አንዳንዶቹ የተወሰነው ነገር ተሻሽሏል ብለው የሚከራከሩ አሉ። ኖ መሻሻል ሳይሆን ህገ መንግስቱ ያኔ የነበሩ ሐሳቦቹን ሙሉ በሙሉ የመቀየር ቀየራ ውስጥ የገባ ነው እንጂ ህገ መንግስቱ ማሻሻል ሐሳብ አልነበረበትም ይላሉ። በኋላ ላይ ደግሞ ይሄኛውን ህገ መንግስት ሙሉ በሙሉ ቀይሮ ደርግ በ1979 ከስልጣን ላይ ከመጣ በኋላ ከ13 አመታት በኋላ ሌላ አዲስ የ ሪዮት ዓለሙም የሶሻሊስት ሪዮት አልነበረ እሱኛውንም ያንጸባርቅ ሌላ ህገ መንግስት አመጣ በዚህ ውስጥ መሻሻል አላየንም በኋላ ላይ ሚያድግ ወደ ስልጣን ሲመጣ ይሄኛውን ህገ መንግስት ሙልጭ አድርጎ ጥሎ ሌላ 1987 ላይ ይሄኛውን ህገ መንግስት ዞ መጣ ይሄ መንግስት 30 አመት ሲኖር የማሻሻያ ሰቦች አልቀረቡበትም በነገራችን ላይ ይሄን ህገ መንግስት አሁን ጥናቶችም ተሰሩ ቀጣይ ሀገራዊ ምክክሩም ይዟቸው የሚመጣ ሐሳቦች እንደተጠበቁ ሆኖ አሁን በውስጥ ተጠባቂነት የሆነ የመሻሻል ፍንጮች አሉ በህገ መንግስቱ የሚታወቁ 9 ክልሎች ናቸው አሁን ክልሎቻችን ያደጉ ህገ መንግስቱ መሻሻል አለበት ማለት ነው ሌሎች የሥራ ቋንቋዎች አሁን እስካሁን ድረስ አማርኛ የፌደራሉ የሥራ ቋንቋ ነው ይላል አሁን መንግስት ሌሎች ቋንቋዎችንም የፌደራሉ የሥራ ቋንቋ አድርጌ ላካተት ነው ይላል ስለዚህ ህገ መንግስቱ ይሻሻል ማለት ነው እንደዚህ እነዚህ ነገሮች ታይሁን ህገ መንግስቱ የመሻሻሉ ጉዳይ ወደፊት እየመጣ እንደሆነ ታያለሽ ነገር ግን የትኞቹ አንቀጾች መሻሻል አለባቸው የሚለው መንግስት በሚለው መልኩ መሆን የለበትም ህዝቡ መሳተፍ አለበት የሚለውን በትንሹ ያሳየ ይመስለኛል ይሄጥናትና እንዲሁ የፖለቲካ ጫናው እንዳይኖርበት ወይም በፖለቲከኞች ብቻ አሁን እዚህ ሀገር ላይ በነገራችን ላይ ህገ መንግስቱ ይሄን ያልቀደማል ነው የብሔር ጉዳዮቹ ላይ ትኩረት ማድረጉ ክልሎች በቋንቋ መዋቀራቸው ከዚህ ክልል ወጣልኝ የሚሉ አይነት ብዙ ነገሮችን ተመለከቻለሽ እነዚህ ነገሮች ለአለመረጋጋት ምክንያት ሆነዋል ነገር ግን ደግሞ አጠቃላይ አለመረጋጋቶቻችን እየተመለከተሽ እንደሆነ ሙሉ በሙሉ ህገ መንግስቱ የፈጠራቸው አይደሉም ካተገባበር የሚመጡ ችግሮች ናቸው ፖለቲከኞች የሚያመጡት ችግር ነውና ህገ መንግስቱ የሁሉ ችግር ምንጭ ነው ላንል እንችላለን እንደመነሻ ግን በተለይ የሰባዊ መብት ድንጋጌዎች እየተመለከተሽ ሌሎች ጉዳዮችን ከተመለከተሽ ጥሩ የሚባል ህገ መንግስት ነው በነገራችን ላይ አልፎ አልፎ የተሰነቀሩ በርካቶችን የሚያጣሉ አንቀጾች ቢኖርም እነዛ መሻሻል አለባቸው የሚለውን እንግዲህ 75 በመቶ የጥናቱ ሰታፊዎች ይሻሻሉልን ብለዋል ማለት ነው። እንግዲህ ቀደም ሲል አንተም እንዳነሳው ንብረቴ የህገ መንግስትን ጉዳይ ኢትዮጵያ ውስጥ ካነሳን ከደርግ ጊዜ ጀምሮ ብንመለከት በአዋጅ ነው እየተሻረ የመጡት ህገ መንግስት እየተሻሻለ አይደለም ኢትዮጵያ ውስጥ እየመጣ ያለው በቃ አዋጅ ይወጣል እንዲህ ይተዋል አዲስ ሌላ ህገ መንግስት ይወጣል አሜሪካን ብንመለከት ወደ 200 አመት
የቆየ ህገ መንግስት ነው ያላት እየተሻሻለ ነው የሚመጣው 27 ጊዜ ተሻሽሏል በዚህ ሂደት ውስጥ አዎ ስለዚህ እየተሻሻለ ነው መሄድ ያለበት በያምናለሁኝ አዋጅ እየወጣ እንዳለ ለምሳሌ አሁን የኢትዮጵያ ህገ መንግስት ብናነሳው በሰባዊ መብት ያያዙ በተለያዩ ጉዳዮች ላይ መልካም የሚባል ህገ መንግስት ነው ስለዚህ እንዳለ ድሮፕ አድርገ ነው ምን ሄዶ አይደለም እየተሻሻለ ግን መቀጠል ያለበት ነው በያምነ ሂደቱ ላይ ምናልባት መታነሹ ሂደቱ ላይ እኔም በነገራችን ላይ አንድ ትልቅ ፕሮግረስ ወስደዋል ምክንያቱም ቀደም እንዳልነው ነው ጽንፍና ጽንፍ ያለው ሐሳቦች አሉ በአብዛኛው ደግሞ ከጽንፈኛው አንዱ ማለትም በዚህ ህገ መንግስት ላይ ጽንፍ ያዘ ምን ማለት ነው ህገ መንግስቱ ቢቀየር ሞታለው ከሚለውና አይ ህገ መንግስቱ አይወክለኝም ካለ ማከል እንደድል ሆኖ በአጋጣሚ መንግስት ላይ ፓወር ላይ የነበሩት በተለይ ይሄ ህገ መንግስቱን የሚደግፉ ነበሩ ከዚህ አንጻር ለለውጥ መዘጋጀት በራሱ ቀላል እንዳልሆነ እንረዳለን ያ ማለት ጥናቶች ማደረጋቸው የሆነ ኮሚትመንት እንዳለ የሆነ መሻሻል እንዳለ እንረዳለን ቀደም እንዳልነው ሁለት በዚህ ህገ መንግስት ውስጥ ሁለት አይነት አታይ ሁለት አይነት ሐሳብ ሁለት አይነት ትረስት ያላቸው ሰው ወሽናቸው እንደ ሀገር አንድ ሀገር በጋራ ተስማ እንትን ሼር አርገው የሚኖሩ ያሉት ስለዚህ ይሄንን በብቃትና በተለይ ያንዳንዱን የህግ ፍላጎቶችና የሀገርን ሉዓላዊነት በማስረከብ ወይም ደግሞ የሀገርን በራሳቸው ውስጥ እንዲያዩ ለማድረግ በሚያስችለው ሂደት ውስጥ ይሄን ህገ መንግስት አይቶ ለማሻሻል መዘጋጀት ትልቅ ፕሮግረስ እንደሆነ እረዳለሁ ግን በሂደቱ ቅድም እንዳልሽው አንዳንድ ስታንዳርዶች እንዳሉም አምናለሁ ሪሰርች ሲሰራ ለምሳሌ 120 ሚሊዮን አካባቢ የሚገመት ህዝብ ያለበት ሀገር ላይ እንዳልሽው ደግሞ 86 ብሔር ያለበት ሀገር ላይ 40ውን ብቻ ወስዶ እቺ ጥናት ይሄን ያሳያል የሚለው በቂ ላይሆን እንደሚችል አስባለሁ ቅድም እንዳለው ግን ንብረቴ ለሚቀጥሉት ሂደቶች ትልቅ ግባት እንደሚሆን ደግሞ መገመት እንችላለን ከዛ ውጪ ደግሞ ናሙናዎቹ 1600 እስከ 2000 እንኳን ብንላቸው ከ50 ሚሊዮን ወይም ደግሞ 65 ሚሊዮን በዚህ ጥናት ውስጥ ቢካተት ወይም ደግሞ ሪፕረዘንት ቢወከል 2000 ሰው በቂ ነው ብለን መውሰድ እንችላለን አንድ ኢንስቲትዩሽን እንኳን የሆነ ጥናት በቂ እርካታ ላይ በዚህ አገልግሎት የለኝም ብሎ ለሚደረጉ በጣም ጥንሽ ጥናቶች እንኳን 2000 ሰውና ከዛ በላይ ናሙናዎች ለምሳሌ እዚህ ጥናት ላይ የተሳተፉ ሰዎች ብሔራቸውን ሊወክሉ እንደሚችሉ ነው እየተነገረ የሚገኘው አልተወከልኩም አስተያየት አልሰጠሁም ብሎ አንድ ብሔር ቢጠይቅ ምንድነው መልስ የሚሰጠው ምክንያቱም ህገ መንግስት ነው በጣም የሀገሪቱ ትልቅ ሰነድ ነው አንድ ቀዳሚው ሰነድ ነው እዛ ሰነድ ላይ ለምሳሌ እኔ አልተናገርኩም ገምተሻል ለምን የተናገሩት 1000 ምናምን ሰው ለምሳሌ ላለው ብሔር ለ40 ምናምን ብናካፍለው ትንሽ ቁጥር ነው እነዛ ሰዎች ግን ብሔርን ወክለው እንደተናገሩ ተደርጎ ኮንሲደርስ ከተደረገ ሪሰርቹ ላይ እኔ አልተወከልኩም ድምጽ የለኝም ህገ መንግስቱ እንዲሻሻል አልሰጠ አልሰጠሁም በነገርሽ ላይ አሁን ህገ መንግስቱ ላይ በጣም ለሚለውን ትንበራ ይከፍትም ወይ ትክክል ነሽ በጣም አሁን በመሰረታዊነትም ህዝቦችን ሰዎችን እንደዚህ ጋር የሚሉ ነገሮች አሉና እንደ ብሔር ነው የሚያቀን የኢትዮጵያ ህገ መንግስት ብሔር ብሔረሰቦችና ህዝቦች የሚለው ከሚሻሻሉ አንቀጾች አንዱ ነው ፍላጎትም እንዳለ ማሻሻል ፍላጎት እንዳለን በሰዎች በኩል የታየው አንዱ ነውና እንደዚህ ጋር እንዳልሆነ ብዙ ሰዎች ያነሳሉ በደንብ ሲተች የነበረው በዚህ መንገድ ነው እንዳልሽው አሁን ጥናቱም ላይ በአብዛኛው ለአማራ ለኦሮሞ በተለይ ትልቅ ቁጥር አላቸው ተብሎ ብዙ ቁጥር ሰጥተናል የሚሉ ሐሳቦች አሉ ይሄ እንዳልሽው እንደ ብሔር እንደ እንትን ከሆነ የተጠየቀው አሁንም እንዳልሽው ነው ዜግነትን ያስተናግዳል በዚህ ምክንያትም ማሻሻል ግዴታ ሊሆን እንደሚችልና ቀደም ባልሽው መንገድ ሁልጊዜም ሰነዶች ዲሞግራፊ ሊቀየር ይችላል ቋንቋዎች ቀደም በጣም በብዙ መንገድ ሊቀያየሩ ይችላሉ ያገር ሁኔታ በተፈጠረው በሰው ሰራሽ መንገድ ሊቀያየር ይችላል እንዳልነው 9 ክልሎችን ነው የሚያቀው አሁን 11 እየሆነ ነው ወደፊት ደግሞ ሌሎች ክልሎች ሊመጡ እንደሚችሉ እንጠብቃለን ስለዚህ እነዚህን ሁሉ የሚያቀ ህገ መንግስት ሊኖረን ይገባል ማለት ነው በዚህና በሌሎች በጣም ማሳማኝና መሰረታዊ ምክንያቶች በሂደት ህገ መንግስት መቀየር መቻል አለበት ፐርፌክት የሚባሉ ህገ መንግስቶች በጣም ብዙ ጊዜ ታሽተው የተቀየሩ ናቸውና የመጀመሪያው ሂደቱን ወይም ደግሞ ፍላጎቱን ወይም በዚህ ቁርጠኝነት ውስጥ መገባቱን አደንቃለሁ እንዳልነው ናሙና ግን ናሙና ላይ ሌሎች ትንንሽ የሚባሉ ነገሮች ላይ ወደፊት ታቀዶበት የተሻለ ነገር ይሰራል ብለን ተስፋ እናደርጋለን ግን ስታንዳርዱ ምን ይመስላል ሚለው ማየት ይጠይቃል እንዳልነው ነው 60 ሚሊዮን በ2000 ሰው ይወከላል አይወከልም ለዛውም ይሄ አሻሚ ጉዳይ ይሄ አጨቃጫቂ ጉዳይ ከዛ ውጪ ደግሞ መሰረታዊ ጥያቄ ጉዳይ ነው እኔ ከኬንያዊት አንዲት ወይኒቱ ከምትባል ኬንያዊት የምለየው ኢትዮጵያ ውስጥ ነው በዚህ ህገ መንግስት ምክንያት ነው ባለቤትነት የመሆን
መብት አለኝ። መሬቴ ማግኘት፣ ሀብቴ ማፍራት፣ ኢትዮጵያ ውስጥ ኢትዮጵያዊን ተብዬ በኢትዮጵያዊነት ዜጋ ጥላ ስር የሚያስፈልጉኝ ነገሮች ሊሟሉልኝ ይገባል። ስለዚህ ይሄ ህገ መንግስት ማለት ከምናስበው ነገር ሁሉ ባሻገር ነው እና አንዳንዴ በፖለቲካ ሃይጃክ ሲደረግ በዚህም ስትይ ብዙ ነገሮች የመጡበት እንደሆነ እናስባለን። ይሄንን ሂደቱን ግን በዚህ መንገድ እኔ አየዋለሁ፣ አደንቀዋለሁ። አሁን ይሄ ነገር ሲመጣ የወቅታዊነቱም ጉዳይ ይነሳል። አሁን ኢትዮጵያ ውስጥ ባለንበት ሁኔታ እውነት ይሄንን ጉዳይ እንዳነሳሽው በጣም ጽንፍ የተያዘበት ጉዳይ ነው። ህገ መንግስቱ የተለያየ ትርጉሞች የሚሰጡበት ህገ መንግስት ነው። አሁን ባለንበት ሁኔታ ህገ መንግስት ወደ ማሻሻል ወደሚለው ውስጥ ልንገባ እንችላለን ወይ? ከተገባም አክቹዋሊ መፍራት የለብንም። የትኛውንም ሀገራችን ውስጥ ለመከፋፈል የሚዳርገንን ሀሳብ ወደ ወንበር ማምጣት መነጋገሩ መልካም ነው። ነገር ግን ምን አይነት ኢንቫይሮንመንት ያለው አሁን ፖለቲክሱ ላይ ያለውን ይሄንን ምን ያህል አስቸጋሪ ሁኔታዎችስ ምን ሊገጥሙት ይችላል ብለህ ታስባለህ? ጥሩ ጥያቄ ነው። ይሄኛው በርካታ ሰው የሚያነሳውም ስጋቱ ይሄ ነው። አሁን ኢትዮጵያ ያለችበት የፖለቲካ ቁመና ያልተረጋጋንበት ነው። እዚህም እዛም ችግሮች የሚነሱበት ነው። ግጭቶች የሚስተዋሉበት ሀገር ነው እና ቁጭ ብለሽ ይሄኛውን የማሻሻል ስራዎች ምን ያህል ውጤታማ ይሆናሉ የሚለው አከራካሪ ጉዳይ ነው። ግን ደግሞ ትልቅ መፍትሄ ነው። አሁን ሀገራዊ ምክክሩ እናደርጋለን ብለን ከተነሳን ሀገራዊ ምክክሩ ከሚያነሳቸው ጉዳዮች የሚጠበቀው አንዱ የህገ መንግስት ማሻሻያ ጉዳይ ነው እና እንግዲህ ወቅቱ አሁን እዚህም እዛም ግጭት እየተነሳ ነው። ለግጭቶቹ ምክንያቶች ደግሞ ህገ መንግስቱ ላይ አንቀጾች ናቸው ካለ እነዚህ የማሻሻሉ ጉዳይ ምንም ጊዜ ሊሰጡ አይችልም። በዚህ ወቅት ይህንን ማንሳት የሚለው እንግዲህ ኢትዮጵያ ውስጥ እንግዲህ አንድ መፍትሄ ስታመጭ ክርክሮች ይበዙበታል እና አንደኛ እኔ እንደዛ ብዬ ነው የምጠብቀው። ሶ የህገ መንግስቱ ላይ የሰፈሩ አንቀጾች ለመለያየታችን እዚህም እዛም ለሚፈጠሩ ችግሮች አንዱ ምክንያት ከሆኑ በዚህ ወቅት ህገ መንግስቱን ማሻሻል መፍትሄ አይደለም ብለው የሚከራከሩ ሰዎች ለእኔ ብዙም ግልጽ አይሆንልኝም። ሶ እነዛ መቀየርና የግጭቶች ምክንያት መነቀል አለበት ማለት ነው እና ይሄ ወቅቱ ነው አይደለም የሚለው መከራከሪያ ወቅቱ ነው አይደለም እንድንለው ብለን መከራከሪያ እንድናነሳ እንደው ምክንያት የሚሆን የነበረው መንግስት ቁርጠኛ ባይሆን ነበር። መንግስት እንግዲህ በተደጋጋሚ ቁርጠኛ ነኝ ህገ መንግስቱን ለማሻሻል ከህዝቡ ሀሳቦችን ጥይት ይለዩ ብሏል። ይሄ ትንሽ እየጥናት ተደርጓል። አሁን እንደ ግባት የሚወሰድ ነው። ቀጣይ እንግዲህ በሚቀጥለው ሳምንት ጀምሮ ተሳታፊዎች ልየታ የሚጀምረው የሀገራዊ ምክክር ኮሚሽን ደግሞ አጀንዳ በሚለይባቸው ወቅት የትኞቹ አንቀጾች ይሻሻሉልኝ የሚለውን ህዝቡ ጋር ያቀርባል። ሶ ህዝቡ በሚያመጣው አጀንዳ የመለየት ስራዎች ይሰራሉና ይሄ በአሁን በነገራችን ላይ በተደጋጋሚ ጊዜ ሶ ህገ መንግስቱ አሁን ካልተሻሻለ መች ሊሻሻለው? ታዲያ ህገ መንግስቱ ለመሻሻሉ ዋነኛው ምክንያት የተሻለ አስተዳደር ለማምጣት ሀገሪቱን ከችግር ውስጥ ለማውጣት ነው አይደለ? ሶ ችግር ውስጥ ያለች ሀገር ነች። ከችግር ለማውጣት መሻሻል ያለበት አሁን ነው ማለት ነው። ሶ ሀገሪቱን ከችግር ውስጥ ለማውጣት ማሻሻያዎች ካላደረግን መቼ ይስተካከላል? በአንዳንድ ሰዎች አሁን ቀደም ወይን ስታነሳው እንደነበረ ሁለት ጽንፍ ሆነው ህገ መንግስቱ ለሚከራከሩ ሰዎች ይከራከር ሲሉ ይቆዩና መልሰው በአሁኑ ወቅት እንዴት ይስተካከላል ይላሉ። ሶ መች ይስተካከል? ሀገሪቱን ችግር ውስጥ ካስገቧት እነዚህ አንቀጾች ከሆኑ እነዚህ አንቀጾች መቀየር ወይም ማስተካከል ደግሞ የህዝቡ ፍላጎት ከሆነ ግድ ከሆነ እኔ ወቅት የሚጠይቅ አይመስለኝም። እንግዲህ አሁን ላለውም ችግር አሁን ይህንንም ጉዳይ ለመፍታት የአእምሯችን ዝግጅትና ለሰላም ያለን ተነሳሽነትና ቀናነት ይወስነዋል ብዬ አስባለሁ። በተለይ ደግሞ ፖለቲከኞቻችን እንደዚህ አይነት አጀንዳ ሲመጣ ወደ ግጭት የሚመሩት ፋይናሊ ሰዎች ናቸው አይደለም? ወረቀቱ በራሱ ዶክመንቱ በራሱ አይደለም እየተነተኑት፣ ያንን ግን እየተመነዘረ ወደ አልተገባ መንገድ የሚወስዱ አካላት ናቸው መጠንቀቅ ያለባቸው ብለን እናስባለን። ወደ ሁለተኛው ርዕስ ጉዳያችን እንለፍ። እንግዲህ አሁንም ከሁለት ቀናት በፊት የዘጠኝ ወራት የመንግስት ተቋማት ወይንም የሚኒስትሮች የስራ አፈጻጸም እየተገመገመ ነው የሚገኘው። በዚህም እንግዲህ የተለያዩ መረጃዎች እየወጡ ነው የሚገኙት። መንግስታዊ የስራ አፈጻጸሞች ምን ይመስላሉ? ተቋማት እንዴት ናቸው? ኢኮኖሚው፣ የኑሮ ውድነትንም በተመለከተ የተለያዩ የመንግስት ሚኒስትሮች አስተያየታቸውን እየሰጡ እንደዚሁም ስብሰባውን በተመለከተ ያሉ መረጃዎችን እየተመለከትን ነው የምንገኘው እና ንብረቴ ዋና ዋና ሀሳቦች ወይኒ ካንችል ጀምር ለንብረቴ ቅድመነሱ አደለው መሰለኝ። አብዛኛው እንግዲህ ቅድም ማንቺ ቪዲዮ ላይ ልታስመለክች እንደሞከርሽው 100 ቀን የሚል አለ። እንደገና በጥቅሉ ደግሞ የዘጠኝ ወራት የስራ አፈጻጸም በሚኒስትሮች በኩል የሚታየውን ስናይ ነበር። ይሄን ሰሞኑን ያየ ነው እየተመለከት ነው። እያንዳንዱ ሴክተር መስሪያ ቤት ብዙ ሪፖርቶችን እንዳቀረበ እኔም ስመለከት ነበረ። ከግብርና፣ ከኢንዱስትሪ፣ ከጤና፣ ከብዙ ነገር አኳያ ነገሮችን እየገመገሙ ወደፊት የሚመጡ መጪ እድሎችንም እያዩ እንደሆነ ነው ሪፖርቶች ሲቀርቡ የነበረው እና በጥቅሉ በተለይ ፕላን ኮሚሽነሯ ስትናገር የፕላንና ልማት ኮሚሽነሯ ስትናገር ሚኒስትሯ እሺ
ዶክተር ፍጹም ሰላም ዶክተር ነው አመት ነው ሲናገሩ እንደሰማ ነው በአጠቃላይ እንደ ሀገር ኢኮኖሚክ ግሮዝ የሚባለው ሄድ ገት የሚባለው በብዙ መልኩ እንዳየን ለውጦች እንዳሉ ሲያነሱ ነው የነበረው ነገር ግን ይሄንን ኢኮኖሚ ወደ ሰው ህዝብ ወደ ህዝቡ ኪስ ውስጥ ባለማስገባታችን የሥራ ዕድል እጥረት የዋጋ ግሽበት የኑሮ ውድነት ያው ህዝቡ መከራውን ያየ እንደሆነ እንደተረዱና ይሄንን ከሚቀጥሉት ጊዜያቶች ጀምሮ በቅድ መስራትና መፍታት እንዳለባቸው አምነው በዚህ ደረጃ የተጓጉበት እንደሆነ ሲያነሱ ተመልክተናል። ይሄ ሁላችንም ስንጠይቀው የነበረ በአንድም በሌላም መንገድ የህዝቡ የሚያስፈልገው ጉዳይ እንደሆነ እንመለከታለንና ጥቅሉ ሁኔታ በኢኮኖሚው ማለት በጤናውም ጭምር ብትዩ የኢትዮጵያ ህዝብ አሁን ምንድነው ፍላጎቱ? በጣም የኑሮ መሰረታዊ መናጋት ችግር የደረሰበት እንደሆነ እንረዳለን። አንዳንድ ቦታ ላይ በጣም ብዙ ደሃዎች እየበዙ ድህነት በጣም እየበዛ እንደሆነ ሰዎች ያለ መኖር ችግር ውስጥ እየገቡ እንደሆነ እንመለከታለን። ይሄንን ወደ ኋላ መንገፋው አይደለም። እሳቸው እንዳሉት ደግሞ በኢኮኖሚ እድገት መለኪያ መሳሪያ ወይም ሁኔታ እድገት የለም ብለን በፍጹም ማዋሸትም ላያስፈልግ ይችላል። ብዙ ፕሮግረሶች ብዙ ውጤቶች እያየን እንደሆነ እንረዳለን። ትልልቅ ፕሮጀክቶች ትልልቅ አገራዊ ፕሮጀክቶች አሁንም በመልማት ላይ ናቸው የለሙም ናቸው። ነገር ግን እነዚህ ፕሮጀክቶች ውጤታማ እንዲሆኑና እነተም እነዚህ ፕሮጀክቶች መስራታቸው አግባብ ነበር ትክክል ነበር እንዲል ህዝቡ ከዛም ውጪ ደግሞ መስረታዊ ፍላጎቱ መሟላቱም ግዴታም ስለሆነ መንግስት ይሄንን አይደለም ይሰራው ወዳው ወደዚህ በፍጥነት መጥቶ የህዝቡን ጥያቄ ለመመለስ ዝግጁ መሆን እንዳለባቸው ሁላችንም እንረዳለን። እኔም እንደዚህ ነው ማየው እና ግምገማውም ውጤቱም በዚህ ደረጃ ሳቸው ማንሳታቸው ትክክል ነው ተገቢ ነው ብዬ አምናለሁ። ነገር ግን አሁንም የተግባር ስራው ዛሬ ነገ ማይባል እንደሆነ እረዳለሁ። መልካም ባለፉት 9 ወራት እንግዲህ በአጠቃላይ በጥቅል በሆነው በማክሮ ኢኮኖሚ የነበረው አፈጻጸሞች የተመለከተ ግምገማን የቀረበበት የፕላን ሚኒስትሯም የገንዘብ ሚኒስትሩም ሲያነሱ የነበረው ኢትዮጵያ ካለፈችባቸው ችግሮች አኳያ ኢኮኖሚው ጥሩ የሚባል ደረጃ ላይ ነው ያለው። ነገር ግን ክፍተቶች አሁንም አሉ። ቅዶችን ከተመለከተች እያንዳንዳቸው በ9 ወራት ምን ሊፈጸሙ ነበር ተብሎ የተቀመጡ ቅዶችን ከተመለከተች እንደሆነ 100% የተሳኩ ቅዶች የሉም። ነገር ግን ሀገሪቱ እያለፈችበት ካለው ሁኔታ የዓለም አቀፍ ሁኔታውን ከተመለከትን ኢትዮጵያ የኢትዮጵያ ኢኮኖሚ አሁንም ጥሩ ወይም ደግሞ በአመቱ መጨረሻ ላይ ወደ 7.5% እድገት ያስመዘግባል የሚለውን የሚያሳካልንና ተስፋ ያለው ነው የሚል አንስተዋል። ነገር ግን እያንዳንዱን ወደ እቅድ ወርደን ከተመለከትናቸው አሁንም ጉድለቶች አሉ። የውጭ ንግድ አፈጻጸማችንን ከተመለከትን ወደ 3.1 ሚሊዮን በ9 ወር ውስጥ ለማሳካት ታቅዶ ወደ 2.5 ቢሊዮን ዶላር ነው የተገኘው። የሥራ ዕድል ፈጠራን የተመለከትሽ እንደሆነም ወደ 3.1 ሚሊዮን ወጣቶችን ወይም አዲስ ወደ ገበያው ሥራ ለመቀላቀል ታቅዶ ወደ 2.5 ሚሊዮን ዜጎች ናቸው ሥራ ማግኘት የቻሉት። መንግስት ገቢና ወጪን ያተመለከተሽ እንደሆነ ከገቢው ይልቅ ወጪ የበዛበት የ9 ወራት አፈጻጸም እንደነበረ በሪፖርቱ ቀርቧል። አጠቃላይ ስትመለከቻቸው የእቅዶቹ ላይ የተወሰኑ ጉድለቶች ትመለከቻለሽ። ነገር ግን ቀደም ብለው የገንዘብ ሚኒስትሩ አቶ አህመድ ሺዴ ኢትዮጵያ ያለፈችበት ካለው የፖለቲካ ችግር እንዲሁም ዓለም አቀፉ በተለይ ከዚህ ከዩክሬን ሩሲያ ጦርነት ጋር ተያይዞ ካለው የኮቪድ ተጽዕኖም አሁን ካለም ላይ ተጨርሶ አልወጣምና ይሄን የተመለከተን እንደሆነ የኢትዮጵያ ኢኮኖሚ በጥሩ ደረጃ ወይም በጥሩ መንገድ እየሄደ ያለ ስለመሆኑ አንስተዋል። ነገር ግን አሁንም ድረስ የኑሮ ውድነቱ መሸከም እንዳልቻለ ኢኮኖሚው የኑሮ ውድነት አሁን አዲስ አበባ ውስጥ ትልቅ የዜጎች የራስ ምታት እንደሆነ በተለያዩ ዘገባዎቻችን እንመለከታለን። እንግዲህ እኛም የኑሮ አካል አይደለን እዛው እንመለከተዋለን ያለውን ሁኔታና ይህንን ከማስተካከል አኳያ ክፍተቶች አሉ። የቀጣይ 3 ወራት እንግዲህ የ4ኛው ሩብ ዓመት ቀጣይ ስራዎቻችን እነዚህን የማስተካከል ትኩረት ይሰጣቸዋል። ነገር ግን ባለፉት 9 ወራት በአጠቃላይ ማክሮ ኢኮኖሚውና የሴክተሮች አፈጻጸም ሲገመገም በነበረበት ወቅት ባለፉት 6 ወራት እንዲስተካከሉ የተቀመጡ አቅጣጫዎች የተስተካከሉበት ኢኮኖሚው የታሰበውን ያህል እንኳን ባያሳካ መሻሻሎች የታዩበት በአመቱ መጨረሻ ላይ የሀገሪቱ ኢኮኖሚ በዚህን ያህል ያድጋል ተብሎ የተቀመጠውን ለማሳካት የሚያስችል እንዲሁም ደግሞ ዓለም አቀፍ ለጋሽ ተቋማትና ድርጅቶችም እውቅና የሰጡት መሻሻል በኢኮኖሚው ላይ አይተናል የሚል ሪፖርቶችን አቅርበዋል። እንግዲህ ጠቅላይ ሚኒስትሩ እንደዚሁም ደግሞ የሚኒስትሮች ምክር ቤት አባላት ሚኒስትሮቹ እያደረጉት ባለው ግምገማ መሰረት ባቀረቡትም ሪፖርት እንደተከታተል ነው በርካታ በሚባሉ ዘርፎች መልካም የሚባል ውጤት እንዳለ ጉድለት እንዳለ ራሳቸውም እየገለጹ ነው የምንመለከተው። በዋነኝነት ግን ማክሮ ኢኮኖሚ የሀገር እድገት ምናምን የሚሉ ጉዳዮች ሲመጡ በሁሉም ሰው ዘንድ የሚመጣው ስለ ኑሮ ውድነት ምን አሉ? አሁን ምክንያቱም የሁሉ ነገር ማሰሪያ እሱ ይመስለኛል አይደለም? እንደ ሀገር የኢኮኖሚ እድገቱ በዓለም አቀፍ
بالما كافية فاينانشال تقوامات يمسطو تنتانيوش يبا غنزة منيستيري مياوت أجو مرجاوش اندالو هونو غن نين نانشيغا زيغاو غازبو غادا مويالو مسارة تاي تياكي سلا نورو دنت منالو ميلو سلو هونو سنبة ملكتة يبلاننا لمات منيسترو اندازي هم دمو يغنزة منيسترو يالو تنتكتات لن ملس كإقonomي رجت أقوياء تشعل ميبالا فساس أمي تمزجب ببتنا هن سن الملكات ياو بإقonomي رجت ميون ماكرو من الأشجار ملكاتج تروح بهونو ممكن عندن قدرة شغلوا لمثالة يا واجان رتن سن الملكات عهونم بق أدنومتن بسنجل ديجيت بمنلو بنت على هذا ما ورد على تشعلم يترجعجع بهونم ميج أمر بتمتن ددرو بتأم يج أمر هيدا بهونم عهونم كفتن يهونا يا واجا نرتنا كزاجة تهزوي ممتاي نرو ودنت بيجيتو عهونم تلك شجرهونو قويتال وبعدك على يهيكونومي دقت وده زي قطشين وده يندان دوبيت مسامات نديشل تج أماري سرعات شيء طيقال. إقonomيو كرجت هنسار يتشالها فساس يعلو بهونم أهونم يتجمع جمع يعلو كواجه نرى هنسار يتجمع روسرات نقرب بمكات ولا مثلاي بليه هنا تاب ببجت أما كائنات لما تأيي مشلج أنا لما سو لما لما بكفتني درجة لما كرنس أقطعها كم طوال سلزي مكات ولا مت بجت لاي تكرت من نارجو يا أجرس جبي بكفتني درجة ما صدق سرا يمسرع هونال كذيبة تجماري وجه أشاتشين بمجدب بمسرتاوي لما تني أجر جلوس راوش لاي تكرت النارجال لما لثنو يبجت قدلة شفافنوم كبيرة بانك من نسرني كتابدير بكفتني درجة لما كرنس لنا درجة بدرجة وده زيرو لما ورد نو أقطعها كم طوال تسربت يالله هي يوجه من زاريج أنا لما كرنس بكفتني درجة ما يجزنو ميونا كذيبة تجماري النزي وتعطوشين أتناكرو لما سكتل يتفطروا يالوج انوچ لمقاقم انديچالنا يمنگستن بايكونومي لا يالو مينا وتتامانات لماشاشال انديهم يگلون سيكتر ايكونومي تساتفو لماصادق يوچ انفستمنتن بكفتنيا درجه لمساب ሁለተኛው ያገር በቀለ ኢኮኖሚ ሪፎርም ፕሮግራም በቅርቡ ይፋ ይሆናል በካቢኔውም አሁን ውይይት የሚደረግበት ይሆናል ማለት ነው በዚህም ትኩረት የሚደረገው እድገትን ማስቀጠል የዋጋ መረጋጋትን ማምጣት የግሉን ሴክተር በኢኮኖሚ ላይ ያለውን ተሳትፎ ወደ ላቀ ደረጃ ማሸጋገር የሚሰራ ይሆናል ማለት ነው እንዴት አየሽ ወይን አው ቅዱ በዚህ ደረጃ ማለት ሪፖርቱ እንዳልነው ነው እንግዲህ የ9 ወር ሪፖርት በተለይ የዋጋ ግሽበት ላይ ዶክተር ፍጹም ሲያነሱት እንደነበረው መሰረታዊ ጥያቄ ያስነሳ እንደሆነ ህዝቡ መኖር ያቃተው መሆኑን ያተረዱ እንደሆነና ወደ ከደብል ዲጂት ወደ ሲንግል ዲጂት ማውረድ አው አቅም ያነሰ እንደነበረ ተረድቷል ይሄ ማለት የሁሉም ሰው ጥያቄ ነው የህዝብ ጥያቄ ነው እንደገና ይሄንን ለማስተካከል ደግሞ ወጭን መቀነስ ليش مسرتها ويميبالو كذي بفيت عند هسمنا نصاتش ينبرو نجارو كل ما قالوا أهم بقى ديت هذا نجارو شو ده فيت كمتونا بتككلم بتكبر كقويو بزونا نجارو كل وقت قالوا بلا الناس بالن بس فيتم بتأم مسرتها ويمنجست وجه وجه كبار عند نبرو عندنا بروجكت وجه بتأم جنزة وصاج عند نبرو بزو شجرو عند نبرو الناس توصلن مالت كومنت سدرا جوبا إقonomي لا أرجع لي أسكت لندا ميشلو يإقonomي بالما يوتشم هسب سيانا سوند نبرو الناس توصلن إننا ይሄ የሚቀይረው እንደሆነ ይስማኛል እንደዛ ነው ማስበው የወጪ ቁጠባ ላይ ግን እኔ አንድ የራሴ መልከታ አለኝ ምን ያህል ትክክል ነኝ እርግጠኛ አይደለሁም ግን ለምሳሌ አሁን በተለይ ለውጡ መንግስት ከመጣ በስብሰባ በተለያዩ ሰበቦች የሚወጡ ያልተገቡ ወጪዎችን ለመቀነስ የሚል አቅጣጫ ነበር አሁንም ሚኒስትሮቹ የሚያነሱት ወጪ ቁጣቢ በሆነ መልኩ ስራዎችን ለመስራት ሙከራ ያደረግን ነው ይላሉ ግን በጣም በብዙ እንደውም ትችት ከመናዳምጥባቸው ነገሮች መካከል አሁን አሁን ማለት ነው ሌክቸር የሆኑ የስብሰባ በቃ ድግስ አበዛ መንግስት የሚሉ አስተያየቶች አሉና ወጪ ቆጣቢ በሆነ መልኩ የሚሉ ላይ ትንሽ የራሴ እንትን አለኝ ሪዘርቬሽን አለኝ እኔ እዚህ ላይ ምን ታይቶኛ ቃል መሰለሽ ለምሳሌ የለውጡ ሰሞን በጣም ብዙ ሚኒስትር መስሪያ ቤቶችና በወረዳ ደረጃ ጭምር ቢሮዎች ሲታደሱ በጣም ቆንጆ ሲሆኑ ተመልክተናል እኔ ከዛ ጋር ክፋት የለኝም ችግርም የለብኝም ፕራዮሪቲ የሚባል ነገር ግን መሰረታዊ ነው ብዬ አስባለሁ መንግስት ለውጥ ሲመጣ ህዝብ ይጠየቀ ነገር ነበር ፎርዛት ማተር ወይም ደግሞ በትክክልም ሰው ሲጠይቅ ነው አይደል መንግስት ለውጥ የመጣው ምንድን ነበር የፍታ ያብት ጥያቄ የኢኮኖሚ ችግር ምንም ጥያቄ የለውም በነገርሽ ላይ አብዛኛው ማህበረሰብ ክፍላችን የኢኮኖሚ ጥያቄው በ50ና ከዛ በላይ በ50 በ60 በመቶ ጥያቄውን መመለስ ከቻለን በነገርሽ የፖለቲካ ጥያቄዎች ያን ያህል ችግር ላይ ሆኑብን ይችላል
መሰረታዊ ፍላጎቶቻችን ናቸው ጥራቶች ናቸው ሊያጣሉን የሚመጡትና እዛ ላይ ፕራዮሪቲ ቀድሚያ የቀድሚያ የህዝቡ አጀንዳ የህዝቡ ፍላጎት ምንድነው የሚለውን ትኩረት ሰጥቶ መስራት እንዳለበት መንግስት ላይ መጀመሪያ ምን እንደውም እነ ዶክተርንም እዚህ ጋብዣቸው ነበር ዳጉ ላይና ቀድሚያ የምትሰጡት ነገር ለህዝብ ትክክለኛ ውጤት የሚሰጥ ወይም ደግሞ ቀጥተኛ ጥያቄውን በፍጥነት የሚመልስ አልነበረም ስንላቸው ግን እነዚህ ፕሮጀክቶች ደግሞ ነገ ከነገ ወዲያ የሥራ ዕድል በመፍጠር ትልቁን ጥያቄ እንደሚመልሱ መልሰውልኝ ነበር በዚህም ችግር የለብኝም ነገር ግን እንዳልኩሽ ነው አሁን ወጪ ቆጣቢ የሚባለው ነገር ለግዠሪ የሚባሉ ነገሮች ወይም ደግሞ ያስፈልጋል ግን ሁለተኛ ወይ ሶስተኛ የምታረጋቸው ነገሮች መጀመሪያ ላይ ከመጣሻቸው ያው ውጤቱ ይሄ ነው የሚሆነው የነበረው ይሄም ውጤት መጥቷል ብዬ አስባለሁ ይሄንን እንደገና ማየትና መከለስ ተገቢ ነው የሚል አስተያየት በተለይ የምርታማነት ጉዳይ የሚነሳው እንግዲህ በ9 ወራት ውስጥ የኑሮ ውድነት እንደ ችግሮ ነው ከቀጠለ ለሪፍሌሎች እዚህ የማህበረሰቡ ጋር ኢኮኖሚው ያደገ ነው ነገር ግን በእያንዳንዱ ማህበረሰብ ቤት ገብቶ ያን ለውጥ አልተመለከተንም ብሏል መንግስት ይሄ ለኔ ትልቅ እንትን ነው የሰጠው ይሄ ስለዚህ ምርታማነት ማሳደግ ወሰ ነገር ይመስለኛል እንደዚህም ሆኖ በተለይ በዚህ ባለፉት 9 ወራት ውስጥ ትልቁን ኢኮኖሚ ተሸክሞ ያለው የግብርናው መስክ ነው የግብርናው መስክ ደግሞ እንደምታውቁት እንግዲህ በአለም አቀፉ ችግርም በተለያዩ ጉዳቶችም ይሄ ከግባት አቅርቦት ጋር ተያይዞ ብዙ ችግርም ይመጣበት እንደው እኛ ዜና ለመስራት በተለያዩ አካባቢዎች ስንንቀሳቀስ አርሶ አደሩ አሁንም የማዳበሪያ ጥያቄው ያልተፈታለት ነውና ምርታማነት ማሳደግ አሁን ላነሳ ነው ችግር መፍትሄ ሊሆን ይችላል እንዴ እንደ ነገሮች ላይ መንግስት ትኩረት ማድረግ አለበት አሁን አማራ ክልል በሰፊው በተለያዩ አካባቢዎች በኦሮሚያ ክልል ደቡብ አካባቢ የሰፋፊ ርሻ ያለባቸው አካባቢ ትግራይ ክልል ጦርነት ውስጥ የከረመ አካባቢ ነው አማራና አፋር በተወሰነ መልኩ ጦርነት ውስጥ የነበሩ አካባቢዎች የግብርና ስራቸው እንዲመለስ ግባት እንዲሟላላቸው ይፈልጋሉና የሚቀጥሉት 3 ወራት እንግዲህ በተለይ የአመቱን እቅድ ለማሳካት ከታሰበ እነዚህ ግባቶች በደንብ የሚታሰቡበት ግብርና ላይ ንብረቴ እንዳነሳው በቀረበው ሪፖርት መሰረት ለምሳሌ የስንዴና የገብስ የቢራ ገብስ ምርቶችን ሙሉ በሙሉ በአገር ውስጥ መተካት ተችሏል እንደዚሁ የሩዝ ምርትን ደግሞ 50% መተካት ተችሏል አሁን ኢትዮጵያ ውስጥ ያለውን በአንኝነት ለብዙ ሃኖቻችን መማረር ምክንያት የሆነ የዋጋ ንረት ነው የዋጋ ንረቱ ደግሞ ናቹራል አይደለም ተፈጥሯዊ አይደለም የሚል ትችት በጣም ያለበት ዘርፍ ነው ስለዚህ እዚህ ከዚህ ጋር በተገናኘ መንግስት በርግጥ ምርታማነቱን መጨመሩ ላይ ምንም ይካድ አይደለም እኮ በዘርፉ ያለው ምርት የሚታይ ነው ነገር ግን ደግሞ አሁንም የስንዴ ዋጋ እየጨመረ ነው ያለው ገብቷል ምርቱ እንዳለ ሆኖ ስለዚህ እዚህ አከባቢ ያሉት ነገሮች ነው መንግስት ማስተካከል ያለበት ገበያው ላይ ያለው ሁኔታ ምን ይመስላል ለምሳሌ የስንዴ ምርቱ አለ ምርቱ ላይ ገበያው ስርጭቱ እንዴት ነው ያለው ምን አይነት ሁኔታ ላይ ነው ያለው የሚለውን ግልጽ ማብራሪያዎች የሚጠይቁ ሁኔታዎችም እንዳሉ እረዳለሁና ስለዚህ በቀጣይም መንግስት የጀመራቸው እንዳልከው ምርታማነትን መጨመር ምንም የሚተካ አይደለም ነገር ግን ደግሞ ያልተገቡ የዋጋ ሁኔታዎችንም ደግሞ አሬንጅ ማድረግ ያንን ማስተካከል ይተበቃል ብዬ አስባለሁ ወይ እዛም ላይ ሐሳብ ሲሰጡ ሰምተናል በሪፖርቱም እንደተቃኘ እንደ ውስንነት የታየ እንደነበረ በተለያዩ ቦታዎች እውነት ለቀላል የማይባል ትልልቅ ፕሮዳክሽኖች ወይም ደግሞ ምርቶች እንደነበሩ እናስታውሳለን አንዳንዴ ላለፉት 2-3 አመታት የማይታረሱ ለግብርና ግባት ያልነበሩ መሬቶች እኮ ስራ ላይ ወለዋል ቀላል የማይባል ምርትም ሰጥቷል ከዛም ባሻገር ተፈጥሮ ጥሩ ሆኗል እንዳልነው በተለይ ከዚህ ከጦርነቱ ጋር ተያይዞ አምራች የሚባሉ በተለይ አማራ ክልል ያሉ የተወሰኑ ቦታዎችንና ትግራይም ቢሆን ቀላል አይደለም እዛ ላይ ያሉ ውስንነቶች ቢኖሩ ሌላው ድፍን ኦሮሚያ ሶማሌ ክልል አፋር ክልል ጭምር ድሮ ጦም ያድሩ የነበሩ መሬቶች ወደ ስራ የገቡበትና ትልልቅ ውጤቶች የመጡበት ናቸው ይሄ ግን ሌላኛው መሰረታዊ እዚህ ያለው ከተማው ላይ ያለው ችግር የህዝብ ቁጥር መጨመር ያለመረጋጋት ችግሮች እንደቀውስ ቢወሰዱም ግን ያንን አያጣጥምም ወይ ብለስታስቢው ይሄ ሁሉ ችግር ይመጣል ብለን አናስብም ነገር ግን ባንድም በሌላም መንገድ የፖለቲካ ፍላጎቶች ከፍተኛ ስለነበሩ ጤፍ እንግዲህ ሀገር ውስጥ በትልቅ ሁኔታ የሚመረትና እውነት ለምናገር ደግሞ ባለፉት 2ና 3 አመታት ላይ ችግር ያልደረሰበት ምርት ዛሬ ላይ የመግዛትና ያለመግዛት ጥያቄ ውስጥ የከተተን ሆኖ ተገኝቷል እና እነሱም ሲያነሱት እንደነበረው ማምረት ብቻውን በቂ አይደለም በትክክል ገዥው ተጠቃሚው ላይ መድረሱን መስራት እንዳለባቸው ሲያነሱ ነበር እኛም ስንጮህ ነበር መቆጣጠር የሚባለውን ነገር መንግስት ሲሞከር አይተናል ግን በዛ በበቂ ደረጃ ነው ለማለት እንቸገራለን የሆነ ቦታ ላይ መኪና ሲታፈን የሆነ ቦታ ላይ መንገድ ሲዘጋ ያው ህዝቡ በዚህ ችግር ውስጥ እንደሚወርቅ ይታያል ከዛ ደግሞ ምርት ጥረት እንደሌለ በብላክ እንደሚሸጡ ብዙ ምርቶች እንግዲህ በጣም ያሳዝናል እኮ አሁን ኢትዮጵያ ውስጥ የሚመረቱ ሽንኩርትና ቲማቲም
كوتش يعني هل من يحل من يحل من يجابه نجرجن بزيه بتفتر يا بوليتيكا لما رجعتنا سابوتاج هزبولي يدرس وجه أنا قال لا لا لما سلزي يهدي هزب إنهن النت يتأبك من متأبك على بيت كده مياسة توم سنن النزين كمروش تارجت ويم دمو كجمة يسكب مهنا على بيت السنة من دايو تناجروا جن أهون لاي كذي بحالة هني تيجي كيف تهون يكرر البيئة علمنا مكناتهم سووا بدأهم يتفتن يتفتن بتلي بنور الدنيا تمنا باقعش بتو زيد رسانك كذي بحالة مني هالجزي علنا بدأهم بفتنة مستكاكل بفتنة تيجي كوش من ملص على باتشون من هالصعب على إن رجمو أدلوا ماله ما رجعت ميتشال باتشو أدلوا تندلوا لا ليه تيجي ملكا إن قدي ساعات قدبونا ويجاتن بزيدنا بقلن ويني تنا نبرته روح سابني أنا ساتشو ثامس أجن على لون تملك شو تشاتشنم سلة كتات تلاتشون كنيا غاس لقويا تشو جبت أمر جن ثامس أجن على لون سامن بتمس أساي ساتن جن على لون ملك أمس ተሰባውያን በዚህ ሳምንት በዘመን ተሻጋሪ ሙዚቃዎቿ የምትታወቀው የአንጋፋ የጥበብ ሰው ሂሩት በቀለ ስራዎች